እኔ ሲጀምር የሰርግ ወከባ በጣም ነው የምጠላው። ከልጅነት ጀምሮ ግርግር ነው አልወድም። ሳቂ ነው እኔ ደግሞ ሰርግ ምን ያህል እንደምፈልግ ታውቃለህ አይደል? ታዲያ በቃ መስክ ተነስተን ወቁልን ብለን ብናበቃ ይለበት እሺ ብትለኝ መቼም እኮ የሰርጉን ነው ከማየቱማ የሙሽራ እንዴት እንደሚቀለበለ ወንድም ያግብቶ ማየት እንዴት ደስ ይላል። አረ ፈጣሪ ሆይ ዳንስ አይደለም በል ምን እየሆነ ነው የሰውዬ? አረ ባልየው አረጋጋ። ደስታ ቀነው የምን ዝምታ ይደበላለቅ መሬት ይመታ ምስክሮቹ አቡኬት ነው ያመጡት ይህን ፋራ አምባበል አምባበል። መቼም ድንኳን ሰብሬ እንደገቡ አልነቁ። አንተ ግን አላቀም የሰው ዘመን አዎ ረሳውስ ምን ይለኛል? ረግዱ ይፈልግ በጣም ነው የምናመሰግነው። በእኔና በባለቤቴ ስም ስልካችን ላይ ስለተከፈላችሁ በጣም ነው የምናመሰግነው። ባለቤቴ ታለች በጣም ነው የምናመሰግነው። ባቄላ ምርቱ እንጂ አያምርም ክምሩ። ተጫዎች ልጫዎት ምንድነው ማፈሩ? ኦሆሆ ወይ አልሞት አልድን። በቃ በቃ ጨረስ ነይ ዘፈን ምጥሎብ ነይ አልኩሽ። አንድ ዘፈን ትተሽ እንዳሌው ቱን ፍልፍሉ አይት ምን እያረክ ነው? ጠርጋን እየፋኩኝ እንዴ? የቱን ጥርስን እንዴ? ባዶ ቤት አይጠረግም ያለው ነው። እኔ አሁንም ነግራለሁ ጴንጤ ነኝ። በአሁን ሰዓት የተቀበልኩት መንፈስ እኔ የእግዚአብሔርን ምግብ የመገቡኝ ስራብ የእግዚአብሔርን መንገድ ቅድስና ያሳዩኝ ጴንጤዎች ናቸው። ከልብ አመሰግናለሁ፣ አከብራለሁ፣ ወዳለሁ። አዎ ስለ ስሜ የተጠላችሁ ትሆናላችሁ። ያሳድ እነ ዳዊት እኮ ጎልያድን አርዶታል። ማን ይፈራል? ሳምሶን ገልብጧቸዋል። ሙሴ ደምስሷቸዋል። የትኛውን ነው ዮናስ የሚፈራ? መብቴ ነው። መሳደብ ሳይሆን እውነትን መናገር ስድብ ነው። ለብዙ ሰው አይዋጥለትማ። ራሳችሁን ዞር ብላችሁ ይህኔ ጫት እየቃማችሁ ነው የምታዩት። ለዳንኪራ ሲሆን ክራር ይቻላል፣ ማሲንቆ ይቻላል፣ ከበሮ ይቻላል። የባህል ዘፈን ምናምን ጭፈራ ሲሆን ግን ሲዘመርበት አንድ አይነቱን መሳሪያ ዝንጅብል ጠጪ እንዴ? ተቀርጧል እኮ በእናትሆኝ አንተን ያልጠጣ እባክሽ ተይኝ። ተወጋው እኮ መር አድናቂሽ ነኝ ከመቂ ጠጭልኝ ጭማቂ አትጨናነቂ ተጨናንቀሽም አታቂ ራስሽን ጠብቂ አሉ ከጅማ አንዳንድ ገገማ ይልሻል ቴዲ አፍሮ አይቀርም ታስሮ የዘፋኝ ኩሩ ኤፍሬም ታምሮ ዘፈኗ የረቀቀ አስቴር አወቀ ዘፈኑ የነገሰ ጥላውን ገሰሰ ዘፈኑ ያረጀ መልካሙ ተበጀ የዘፋኝ ጨምላቃ ጥላዬ ጨዋቃ የሚባል ነበረ ከነስሙ ጨምላቃ የዘፋኝ ኩነስነስ ወይም ለከስከስ ፀሐይ ዮሐንስ ነዋይ ደበበ
ተደባደበ አሁን ግን በጣም ደደበ ያሉት ነው አበበ ተካ ጭቃ ቦካ እዛ አሜሪካ አበበ ተካ ሲያቦካ ሰለሞን ተካ ይለጥፋል የዘፋኝ አንገሽጋሽ አረጋኝ ወራሽና ተፈራ ነጋሽ አረጋኝ ወራሽ ንባስ ነው ዘመድ የሚለውን ክር ሲሰራ ጎሚስታ ነበር የሚሰራው አረጋኝ ወራሽ ምልተስ ለኔ ፓስታ በሱ ቀምጥ ሰላም ታዘዝ እዚህ ለኔ ደግሞ ሸክላ ጥብስ ስጋ ፍርፍርና ከዛ ደግሞ ለዲዘርት እንግሊሽ ኬክ ከዛ ግን በቃ ቦርሳዬን አንጭሊም ላይ ነበር ላደርስላት ሄድኩኝ ግን በጣም ደብሯት ነበር ምን ጉዴ አብዱ ዋሊቲን ኮለስኩት አረ ምን ትግሪ ነው ምን ማታስበይ እንዴ ምን ነው አባት አቤት የሰኖ ድር ካንሰል አድርጎ በቃ ዳሪ ላገባ ነው በጣም ጥሩ መልካም መልካም ምን አይነት ሰው ነው ስራው ምንድን ነው ዳዲ ሙዚቀኛ ነው ሙዚቀኛ ሲት ዘፋኝ ነው ሙዚቃ መሳራ ተጫዋች እኔ እንጃ እሱን አላጣራሁም ግን ቆይ ዘፋኝ ቢሆንስ ዘፋኝ እንዳታገበ እዛ ቮካል ሲጮህ በዋለበት አፉ መተጮህ ቢሻል ልምድ መጥፎ ነው እሺ ድራም የሚመታውስ ቢሆን ድራም የሚመታው ድም እንዳታገበ እዛ ከበሮ መደብደብ ለማደጁ መጥቶ ያጮልሻል ይቅርብሽ እንዲ እና ማን ላግባ ጊታሪስቱ ባለ እሺ ጊታሪስቱ እንዲ ካለስ ሳክሲፎኒስት የለም ይነፋል አለ ስናግሪ ምንስ ሙዱ ይነፋል ያበደ ነው በጣም በቃ አዛ ነገር ምን እንደሆነ ታውቃለህ ከሰው ጋር ይሄድክ በቃ ቻው ብራዘር ምናም ተባብለሽ እዛ ባንዳ አጣጫት ይደለም እንዴ በዚህና እንዴ አብረን ለምን አይ በዛ በኩል ነኝ ወደ አስኮ ማን ነው 3 ኪሎ ሜትር ወክ በቃ ስቴድ እንዳትመለስ ራሱ ዞረ ምናምስታ እንዲላል ማለት Ashu kite ashu gabare mahabar ashu akina gabba ashu mitra komite ashu bagize giba ashu ashu kite ashu ashu kite ashu ashu chakabkyu ashu ashu marragyu ashu ashu gite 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 ash